ሁሉን ያሳያል መማር ማለት ነው ፍቃድ ቀነ ሐለፈ ተብዬ ነው ታሰርኩ ከዚያ በጣም ልገባይ ለምንድን ነው ኢትዮጵያ የኔ ብቻ ናት ይሄን ይላል ድርሻን ተዋጋ መስሪያ ቤቱን እውነት ፖሊስ ጋርም ተጋጭቼ ነበር ለምን የኔ ድርሻ ብቻ ናት ኢትዮጵያ እኔ እኮ ድርሻዬን ደምቼ ቆስዬ የመጣው ሰው ነኝ ሁለት አመት ታገዬ አገሬን ነጻ አውጥቼ የመጣው ሰው ነኝ ለምንድን ነው ብዬ እንትን ስል ያው እነሱም 7 ወር አስሮ አዲስ አበባ ተፈታው ወረዳ ላይ 4 ወር ባህር ዳር ወርተው ሁለት ሰንበት መኮድ ከስባን ውስጥ ታስረያለሁ ከዚያ ጦር ኃይሎች አዲስ አበባ ተላኩ አዲስ አበባ 7 ወር ነው ታሰረ 7 ወር ታስረይ ከዚያ እንደ ተመለስኩ አይ በቃ ሙዚቃውም ትዝተው አለብኝ በቃ ያገር የምንነት ባነሳ ያገር ያገር የምንነት ብሰራ ስላገሪቷ ምን አይነት አመለካከት ነው ያላት የሚል እንትናልኩ ከዚያ የተነሳ ያን ሙዚቃ ጀመርኩ ዲያሎን ጉዳይ ደሞ ንብረቴን ስለተወረሰብኝ እስቲ ላጥ ነው አየሩን ብዬ ነው አሁን እንጂ ዝግጁ ነኝ አሁን ለመስራት ከራም ሰራ ነኝና አየሩ ደስ አለለኝ አለ ጀግና የማይወደድበት ጊዜ ወንድ የማይወደድበት ጊዜ እኔ በጣም እውነት ደስ አይለኝ ጀግንነት እኮ ጀግና ከለለኩ ሀገር መኖር አይችልም እንግዲህ እስቲ የወደቁትን ሰዎች ያው ታያለህ ስንት ጀግኖች እንደወደቁብን ለሀገር ሲሉ ይወደቁ እና አሁን ሳይው እንዲው ጀግና ጊዜው ጀግና አልወደደም አንበሳን ተሰብሯን ይደርም ደግፋው ደግፋው ይህን እያየ ይኖራል ወይ ሰውን ደኑን ደኑን ደኑን